Yeah, come on, come on, come on, come on.
እንደዚህ የምታያቸው ቤቶች ከአራት ሚሊዮን እስከ አስራ አራት ሚሊዮን ከጂ ፕላስ ትሪ እስከ ጂ ፕላስ ፎር የሚያወጡ ናቸው። ቪዲዮቻችንን ላይክ ካረጋችሁ ሰብስክራይብ በማድረግ እንድታበረታቱን እንጠይቃለን። አዲስ ሆምስ ታንክ አያው ደስ ይላል። ሲወስዱት እንደዚህ ነበር ቤቱ መጀመሪያ? አዎ ይሄንን ቤት የሚመስል አስቶ እናምን ድርሰቱ ያለው ነገር መስተካከል ይሄ ቤት ይገዛውን እነሱ ይጨርሱለት አረጋ ከዛ በእነሱ ስታንዳርድ ኦሬዲ ያለበት። እነዚህ የምታያቸው ቤቶች ከአራት ሚሊዮን እስከ 14 ሚሊዮን ከጂ ፕላስ 3 እስከ ጂ ፕላስ 4 የሚያወጡ ናቸው። ቪዲዮቻችንን ላይክ ካረጋችሁ ሰብስክራይብ በማድረግ እንድታበረታቱን እንጠይቃለን። አዲስ ሆምስ ታንክ ዩ።